ጤና ይስጥልኝ ተማሪዎች እንደምናችሁ ጌቱ ነኝ ከቤን ቨርቹዋል አካዳሚ። የዛሬው ትምህርታችን አርዕስት What are the uses of technology in biology? ስለዚህ ተማሪዎች እስካሁን ድረስ ባዮሎጂ ለቴክኖሎጂ የሚሰጣቸውን ጥቅሞች ለማየት ሞክረን ነበረ። አሁን ደግሞ ቴክኖሎጂ ለባዮሎጂ የሚሰጣቸውን የተለያዩ ጥቅሞች እያየን ነው ማለት ነው። So it's a practical application of biotechnological instruments in providing the required human services and the investigations of new biological questions. ስለዚህ ለማወቅ አስቸጋሪ የሆኑት ለምሳሌ የኮሎን ካንሰር ወይም የአንጀት ካንሰር ብንመለከት ምልክቶቹ ተመሳሳይ ናቸው። ሰዎች ሐኪም ቤት ቢሄዱ the same signs and symptoms ተቅማጥ ሊኖረው ይችላል። ይሄ ከተለያዩ contamination of bacteria and virus ወይንም contaminated food and water ከሚመጡ በሽታዎች ጋር ተመሳሳይ ምልክቶችን ያሳያል። ነገር ግን ቴክኖሎጂን በመጠቀም እዚህ ውስጥ ያሉትን የተለያዩ ካንሰሮች ሊሆን ይችላል በሽታዎችን በቀላሉ ባለፈው እንዳልነው ለምሳሌ ከኩላሊት ጋር ተመሳሳይ ስራ የሚሰራውን ዳያሊሲስ ማሽን በመጠቀም ለሰው ልጆች አስተዋጽኦ ማድረግ ይቻላል ማለት ነው። ለምሳሌ ይህንን ፕላንት ቲሹ ካልቸር ማየት ትችላላችሁ። በተለይ ረጅም ዓመት የሚፈጅባቸውን እንሰት ተክልን ብንወስድ ለምሳሌ በአሁኑ ሰዓት ቅጠል፣ ግንድ አውጥቶ ፍሬ እስከሚሰጥ ድረስ ምናልባትም 7 ዓመትና ከዛ በላይ ይፈጅበታል። በአሁኑ ሰዓት ግን ማይክሮ ፕሮፓጌሽን ወይም ፕላንት ቲሹ ካልቸር አማካኝነት ከዛ ተክል ላይ ፒስስ ኦፍ ቲሹ ብቻ በመውሰድ እዚህ ካልቸር ሚዲየም ላይ በአጭር ጊዜ ውስጥ ስር፣ ቅጠል፣ ግንድ ወይም ቬጂቴቲቭ ፓርቶች እንዲያወጣ ማድረግ ይቻላል ማለት ነው። ስለዚህ በፕላንት ቲሹ ካልቸር ወይም ማይክሮ ፕሮፓጌሽን አማካኝነት በቀላሉ አሁን ይሄ ከትራዲሽናል ማይክሮ ፕሮፓጌሽን የተለየ ነው። በትራዲሽናል ማይክሮ ፕሮፓጌሽን ወይም ክሎኒንግ ቴክኒክ ለምሳሌ ጽጌሬዳ ቢኖር ያንን ጽጌሬዳ ግንዱን በመቁረጥ በመትከል እሱን የሚመስሉ የጽጌሬዳ ተክሎች መፍጠር ይቻላል። ያ ከቲንግ ግራፍቲንግ የምንለው ቴክኖሎጂ ነው፣ ማይክሮ ፕሮፓጌሽን ነው። ይሄኛው ደግሞ ከዛ በበለጠ ቴክኖሎጂን በማስፋት ግንድ በመቁረጥ ብቻ ሳይሆን ከተክሉ ላይ ከምንፈልገው ፓርት ላይ ፒስስ ኦፍ ቲሹ ብቻ በመውሰድ ቅጠሏን በመውሰድ ስር፣ ቅጠል፣ ግንድ እንዲያወጣ ማድረግ ይቻላል ማለት ነው። ሌላኛው ማይክሮስኮፕ ነው። እንደምታውቁት ኮምፓውንድ ማይክሮስኮፕ የተለያዩ ሆስፒታሎች ውስጥ አለ፣ የተለያዩ ክሊኒኮች ውስጥ አሉ፣ የተለያዩ ምርምር ጣቢያዎች ውስጥ አሉ። ስለዚህ ይህንን ኮምፓውንድ ማይክሮስኮፕ በመጠቀም የተለያዩ አይነት ለምሳሌ ኤሌክትሮን ማይክሮስኮፕ ሊሆን ይችላል። ሁለቱም አይነት ትራንስሚሽን ኤሌክትሮን ማይክሮስኮፕ፣ ስካኒንግ ኤሌክትሮን ማይክሮስኮፕ በመጠቀም የተለያዩ በአይን ለማይታዩ እጅግ በጣም ጥቃቅን የሆኑ ተዋሲያንን ማየት ይቻላል ማለት ነው። ስለዚህ እዛ ናኖ ቴክኖሎጂ ላይ ወርደን ወይም ደግሞ ሳይቶጀኔቲክስ ላይ ወርደን ለማጥናት እነዚህን ቴክኖሎጂዎች መጠቀም እንችላለን ማለት ነው። Now students, let us try to see some of the biological studies that use technologies and tools involved. One is biochemical studies. It's helpful to investigate information on carbohydrates, proteins, lipids, and nucleic acids. ተማሪዎች በ10ኛ ክፍል ትምህርታችሁ እነዚህን አራቱን ሜጀር ባዮኬሚካል ሞሌኪውሎች ታስታውሳላችሁ። ካርቦሃይድሬት ስንል ስለነ ሞኖሳካራይድስ፣ ዳይሳካራይድስ፣ ፖሊሳካራይድስ ስትራክቸር ኤንድ ፋንክሽን ብናይ ለምሳሌ ፕሮቲንስ ላይ ብንመለከት ሲምፕል ፕራይመሪ ስትራክቸር ያላቸውን ፕሮቲኖች እንደነ ኢንሱሊን አይነት insulin, which is a very important hormone made from 51 amino acid, has the simplest structure to the more complex proteins like hemoglobin, which has quaternary structure. Lipids ብንመለከት ስትራክቸራቸውን ለማጥናት ለምሳሌ lipids እንዴት from condensation reaction of fatty acid and glycerol እንደተሰሩ ለምሳሌ triglycerides ብንመለከት how a glycerol condenses with 3 fatty acids to form these naturally abundant lipids. And nucleic acid produce ለማድረግ ሁለቱ nucleic acid አንደኛው DNA የምንለው deoxyribonucleic acid and RNA ወይም ribonucleic acid produce ለማድረግ ስለነዚህ ስትራክቸሮች ለማጥናት biochemical studies we need to use different kinds of technologies. The other one is in biomedical studies.
deals with providing detailed information on the chemical components of various medicinal plants. We need to use certain kinds of technologies. ሶስተኛው biophysical studies ላይ the science of using physical devices to gather biological information at all scales of biological organization from the simplest levels of biological organization የምንለው. Can anyone answer what do you call the simplest levels of biological organization? Cells, yeah? A group of similar cells with similar function forms what? Tissue. And then a group of similar tissue forms what? Organ. These are known as lower levels of biological organizations. And then there are systems, a group of systems, different systems in humans, like the nervous system, the circulatory system, the urinary system forms what's known as organ system or organisms. So እነዚህን ሁሉ ለማጥናት ባዮፊዚካል ስተዲስ የምንጠቀምባቸው የተለያዩ ቴክኖሎጂዎች አሉ ማለት ነው። ለምሳሌ ኒውክሊር ማግኔቲክ ሪዞናንስ፣ ኤክስሬይ ክሪስታሎግራፊ ቴክኖሎጂዎችን በመጠቀም እነዚህን ባዮፊዚካል ስተዲስ ስትራክቸራቸውን ማጥናት እንችላለን ማለት ነው። ይህም እንደምታዩት የተለያዩ ባዮሜዲካል ስተዲዎች ላይ ሕክምና ላይ የምንጠቀምበት አንዱ መሳሪያ ነው ማለት ነው። አራተኛው environmental studies. It's a multidisciplinary system deals with the interaction of humans with their immediate environment. ለምሳሌ ኢኮሎጂ ላይ ብንመጣ it is one branch of biology which studies about how living organisms live in their immediate environment and also interacts with their immediate environment. So if you are an ecologist ወደ ፊልድ በምትወጡበት ጊዜ የተለያዩ አይነት መሳሪያዎችን መጠቀም መቻል አለብን ማለት ነው። ቴክኖሎጂ ያመረታቸው። አምስተኛው ባዮኢንፎርማቲክስ የምንለው ነው። እጅግ በጣም እያደገ ያለ የመጣ ኢንተርዲሲፕሊናሪ ሳይንስ ነው። የባዮኢንፎርማቲክስ እውቀት እንዲኖረው አንድ ተመራማሪ በአንድ በኩል የባዮሎጂ እውቀት ሊኖረው ይገባል። ሁለተኛው ደግሞ የኮምፒውተር ወይንም ኢንፎርሜሽን ቴክኖሎጂ እውቀት ሊኖረው ይገባል ማለት ነው። So it's a blend of biology and computer science, what's known as bioinformatics. It is a scientific discipline involving computer technology, and in this computer technology you are expected to collect, you are expected to store different kinds of sequences of DNA, analyze the sequence of DNA and amino acids, disseminate different kinds of biological data. እነዚህ ባዮሎጂካል ዳታ ወይም ኢንፎርሜሽን የምንላቸው አሁን በዓለም ላይ የተለያዩ ዲኤንኤ ዳታ ባንኮች ውስጥ ብትገቡ፣ የተለያዩ ፕሮቲን ዳታ ባንኮች ውስጥ ብትገቡ የተለያዩ ጠቃሚ ኦርጋኒዝሞች ሲኩዌንስ ዲኤንኤያቸው ሲኩዌንስ ሆኖ ዲኤንኤ ዳታ ባንኮች ውስጥ ታገኛላችሁ። ፕሮቲኖቹ ሲኩዌንስ ሆነው የተለያዩ አይነት ጠቃሚ ፕሮቲኖች ሊሆኑ ይችላሉ። ለምሳሌ ፀጉራችን የተሰራበት ኬራቲን ምን ያህል አሚኖ አሲዶች እንደተሰራ የተለያዩ ፕሮቲን ዳታ ባንኮች ውስጥ ብንገባ ሲኩዌንስ ሆኖ እናገኛቸዋለን ማለት ነው። ስለዚህ ስለ አሚኖ አሲድ ሲኩዌንስ፣ ስለ ዲኤንኤ ሲኩዌንስ ስናወራ የባዮኢንፎርማቲክስ ኖሌጅ ሊኖረን ይገባል ማለት ነው። ለምሳሌ የሆነ ነገር መስራት ብንፈልግ፣ ኢንቨስቲጌት ማድረግ ብንፈልግ በቀጥታ ያገኘነውን ዲስከቨሪ ምን አይነት ፕሮቲን ነው የሚለውን የፕሮቲን ዳታ ባንኮች ውስጥ ገብተን እናገኘዋለን ማለት ነው። ስለዚህ ሲኩዌንሶችን በማነጻጸር ሊሆን ይችላል፣ አናላይዝ በማድረግ ዲሲሚኔት በማድረግ የበለጠ እውቀት እንዲኖረን ያስችለናል ማለት ነው ባዮኢንፎርማቲክስ። ስድስተኛው ባዮጂኦግራፊካል ኢንፎርሜሽን የምንለው ነው which is the study of the distribution of species along with geographic ecosystems through geological periods. በተለያዩ ጂኦሎጂካል ፔሪድስ ላይ ያሉትን ዳታዎች ለመሰብሰብ ቴክኖሎጂካል ኢንፎርሜሽኖችን እንጠቀማለን ማለት ነው። ተማሪዎች አሁን ደግሞ የተለያዩ ቴክኖሎጂካል ዲቫይሶችን አሁን ሶሳይቲ የሚጠቀምባቸውን ያበረከተውን ለማየት እንሞክር። አንደኛው ሁላችሁ የምታውቁት ዲጂታል ቴርሞሜትር የምንለው ነው። ይሄ ዲጂታል ቴርሞሜትር ዋትስ ቴርሞሜትር ስቱደንትስ? A thermometer is used to measure the temperature of our body. በተለይ ሰው እንደምታውቁት ሆሚዮተርሚክ አኒማል ነው። ሆሚዮተርሚክ አኒማል ማለት an animal which keeps its body temperature constant even though the environment, the external environmental temperature is constantly changing, our body temperature remains more or less constant. So our body temperature is around
36 or 37 ዲግሪ ሴንቲግሬድ። አሁን የአካባቢ የሙቀት መጠን በጣም ዝቅተኛ ቢሆንም ለምሳሌ በክረምት ወራት ኔጌቲቭ ቢገባ 1 2 3 ዲግሪ ሴንቲግሬድ ቢኖርም የሰውነታችን የሙቀት መጠን 37 ዲግሪ ሴንቲግሬድ ነው። የአካባቢ የሙቀት መጠንም ከፍተኛ ቢሆን የሰውነታችን የሙቀት መጠን 37 ዲግሪ ሴንቲግሬድ ነው። ስለዚህ ይህ ቴርሞሜትር አንደኛው ቫይታል ሳይን ነው ማለት ነው፣ የሰውነታችን የሙቀት መጠን ለመለካት አንድ ሰው ታሟል ወይም አልታመመም የሚለው። ምክንያቱም ቴምፕሬቸር ከለካን፣ ምክንያቱም ቴምፕሬቸሩ የሙቀት መጠኑ በጣም ከፍ ካለ ወይም ዝቅ ካለ በሰውነታችን ውስጥ ያሉ ኢንዛይሞች ስራቸውን ያቆማሉ። እንደምታውቁት ኢንዛይምስ አር ሴንሲቲቭ ቱ ቴምፕሬቸር። ቴምፕሬቸር ቢዮንድ 37 ዲግሪ ሴንቲግሬድ denatures the structure of proteins or enzymes, and the temperature below 0 degree centigrade inactivates enzymes. So enzymes need an appropriate body temperature of around 36 or 37 degree centigrade. ስለዚህ ይሄኛው ቴክኖሎጂ ኮንትሪቢዩት ያደረገው አንደኛው መሳሪያ ነው ማለት ነው፣ ዲጂታል ቴርሞሜትር የምንለው። ሁለተኛው ፕሬግናንሲ ዩሪን ቴስት የምንለው ነው። አንዲት ሴት እርጉዝ እንደሆነች በቀላሉ ሽንት ሳምፕል በመውሰድ ቤቷ ውስጥ የምታቀበት መሳሪያ ነው። It's a tool that checks if a woman is pregnant or not by detecting this very important hormone. This is known as human chorionic gonadotrophin የሚባለውን ሆርሞን በማየት ይሄ አንዲት ሴት እርጉዝ ከሆነች ከ6ኛው ቀን እስከ 10ኛው ቀን አካባቢ ፕላሴንታ ወሎች አካባቢ መፈጠር ይጀምራል። ስለዚህ በቀላሉ የደም ወይም የሽንት ናሙና በመውሰድ ይሄ ሆርሞን ሁማን ኮሪዮኒክ ጎናዶትሮፊን የምንለው ሆርሞን መኖሩን ማወቅ እንችላለን ማለት ነው። ይሄ ፕሬግናንሲ ዩሪን ቴስት ላይ ያለችው ቀይ ምልክት አንድ ከሆነች ኮንትሮል ግሩፕ ነች፣ ልጅቷ እርጉዝ እንዳልሆነች ይነግረናል። ያለው ግን 2 ከሆነ ኮንትሮል ግሩፕ እና ኤክስፐሪመንታል ግሩፕ ላይ እንደምታዩት ይሄ ሁማን ኮሪዮኒክ ጎናዶትሮፊን እንዳለና እርጉዝ እንደሆነች በቀላሉ ማወቅ የሚያስችል ቴክኖሎጂ ወይም መሳሪያ ነው ማለት ነው። ሶስተኛው ኤችአይቪ ቴስት ኪት ነው። ይሄ ቴስትም እንደምታዩት አንድ ሰው ኤችአይቪ ፖዚቲቭ እና ኔጌቲቭ እንደሆነ በቀላሉ የሚያውቅበት መሳሪያ ነው ማለት ነው። አንቲጅን አንቲቦዲ ቴስት የምንለው በፊት አካባቢ ላይ ኤችአይቪ እንደመጣ አካባቢ ሁላችሁም እንደምታውቁት አንድ ሰው ኤችአይቪ ኤድስ እንዳለበትና እንደሌለበት የሚታወቀው ከ3 ወር በኋላ ነው። ምክንያቱም ወደ ሰውነታችን ይሄ ጥንቃቄ የጎደለው የግብረ ስጋ ግንኙነት ካደረገን ወደ ሰውነታችን ከገባ ከ3 ወር በኋላ ነው ሰውነታችን ኤችአይቪ አንቲቦዲ ፕሮዲስ የሚያደርገው ማለት ነው። አሁን ግን በቀላሉ በእነዚህ ኪቶች አማካኝነት አንቲጅኑንም አንቲቦዲውንም ዲቴክት በማድረግ አንድ ሰው ኤችአይቪ ኤድስ እንዳለበትና እንደሌለበት በ30 ደቂቃዎች ውስጥ ለማወቅ የሚያስችለን እጅግ በጣም ጠቃሚ ቴክኖሎጂ ነው ማለት ነው። አራተኛው ዲያቤቲክ ብለድ ቴስት የምንለው ነው። It's used to measure the level of blood sugar taking samples from any individual. ከሰዎች ላይ በቀላሉ ሳምፕሎችን ደም ሳምፕሎችን በመውሰድ በደማቸው ውስጥ ያለውን የግሉኮስ ሌቭል በማየት ሰዎቹ ስኳር በሽተኛ ያለባቸው ወይስ የለባቸው የሚለውን ዲቴክት ለማድረግ ያስችለናል ማለት ነው። አምስተኛው በጣም ቴክኖሎጂ ለሳይንስ ለባዮሎጂ ኮንትሪቢዩት ካደረጋቸው መሳሪያዎች ውስጥ ማይክሮስኮፕ ነው። which is used to magnify smaller objects look like larger than their original size. ይሄ ማይክሮስኮፕ እንደምታዩት 2 ዋና ዋና ጥቅሞች አሉት። አንደኛው ማግኒፊኬሽን ነው፣ ሁለተኛው ሪዞሉሽን ነው። In one hand, it helps to make smaller objects look like larger than their original size. ከዛ በተጨማሪ ደግሞ በጣም ተጠጋግተው የሚገኙ ለሰው ልጅ ዲፈረንሺየት ማድረግ የማይችሉ ነገሮችን ሁሉ በማይክሮስኮፕ አማካኝነት ሪዞልቭ ማድረግ ይቻላል ማለት ነው። ለምሳሌ ሴል ውስጥ ብንመለከት በጣም ተጠጋግተው የሚገኙ እንደ ማይቶኮንድሪያ፣ ጎልጂ አፓራተስ፣ ኢንዶፕላዝሚክ ሬቲኩለም፣ ላይዞዞምስ የተባሉ የተለያዩ የሴል ኦርጋኔሎችን በታት ነው አንደኛውን ለብቻ የማሳየት የማይክሮስኮፕ ጸባይ ሪዞሉሽን እንለዋለን ማለት ነው። ስለዚህ በዚህ ማይክሮስኮፕ አማካኝነት ሴል ባዮሎጂ ላይ በአሁኑ ሰዓት ላይ በጣም ብዙ ስራዎችን መስራት ተችሏል ማለት ነው። እስቲ ተማሪዎች እነዚህን ጥያቄዎች ለመስራት ሞክሩ። አንደኛ what are the 2 lenses found in a compound microscope?
Number 2, which part of a microscope are used for focusing? And question 3, list the parts of a microscope that light passes starting from the mirror. ኦኬ ተማሪዎች እስቲ እነዚህ ጥያቄዎች ቀለል ያሉ ጥያቄዎች ናቸው ለመስራት ትሞክራላችሁ። እስቲ አንደኛውን እንመልከት። What are the two lenses found in a compound microscope? አንድ ኮምፓውንድ ማይክሮስኮፕ ሁለት ሌንሶች አሉ። እነማን ናቸው? አንደኛው እዚህ ጋር የምታዩት አይፒስ ወይም ኦኩላር ሌንስ የምንለው ሲሆን ሁለተኛው ደግሞ ታች ላይ የሚገኘው the three objective lenses የምንላቸው ናቸው። እቺ ትንሽ የምታዩት low power, middle power and high power objective lens እና አራተኛው oil immersion lens አለው። ለዛም ነው የአንድ ማይክሮስኮፕ ቶታል ማግኒፊኬሽኑን ለማግኘት total magnification is equal to the magnification power of eyepiece lens times the magnification power of the objective lenses that we are using. ለምሳሌ ይሄ አይፒስ ሌንሱ አንድ ነገር 10 ጊዜ ማግኒፋይ የሚያደርግ ቢሆንና እየተጠቀምነው ያለነው ሚድል ፓወር ኦብጀክቲቭ ሌንስ ያችን ነገር 60 ጊዜ ማግኒፋይ የሚያደርግ ቢሆን የዚህ ኮምፓውንድ ማይክሮስኮፕ ቶታል ማግኒፊኬሽን እንዴት ነው የምናገኘው ማለት ነው? ማግኒፊኬሽን ፓወር ኦፍ አይፒስ 10 ጊዜ ነው። ማግኒፊኬሽን ፓወር ኦፍ ኦብጀክቲቭ ሌንስ ደግሞ 60 ጊዜ ነው። ጠቅላላ ያችን ነገር ትንሽ ነገር 600 ጊዜ ትልቅ አድርጎ ማሳየት ይችላል ማለት ነው። ስለዚህ አንድ ማይክሮስኮፕ ሁለት ሌንሶች አሉት፣ አይፒስ ሌንስ የምንለው እና ኦብጀክቲቭ ሌንስ የምንለው። ጠቅላላ ማግኒፊኬሽንም የነዚህ የሁለቱ ጠቅላላ ማግኒፊኬሽን ይሆናል ማለት ነው። በእርግጥ ሌላ ሌንስ ከታች በኩል አለች፣ ነገር ግን እሷን ለማግኒፊኬሽን ሳይሆን ላይት ሬዎቹን በሚረር በኩል የሚገባውን ኮንሰንትሬት ለማድረግ የምንጠቀምበት ነው ማለት ነው። እስቲ ተማሪዎች ሁለተኛውን የሚመልስልን which part of a microscope are used for focusing? ፎከሲንግ የምንጠቀምባቸው እዚህ ጋራ እንደምታዩት ፋይን ፎከሲንግ እና ኮርስ ፎከሲንግ የምንላቸው ነው። ይሄ ደግሞ እዛ ላይ የምናየው ክሊር የሆነ ኢሜጅ እንዲፈጠር የሚያደርጉን የማይክሮስኮፕ ፓርቶች ናቸው ማለት ነው። ሊስት the parts of a microscope። ሶስተኛ ሊስት the parts of a microscope that light passes starting from the mirror። ከሚረር በኩል የሚገባው እንደምታውቁት የምንጠቀመው ይሄ ላይት ማይክሮስኮፕ የተባለው ለምንድን ነው? ላይት ስለሚጠቀም ነው። አይዘር ኤሌክትሪክ ላይት ሊሆን ይችላል ወይንም የብርሃን ላይት። ትምህርት ቤታችንም ሊሆን ይችላል፣ ሆስፒታሎች አካባቢ ይህንን ማይክሮስኮፕ መስኮት አጠገብ ማድረግ አለብን። አለበለዚያ ደግሞ በኤሌክትሪሲቲ የሚሰራ ከሆነ ሶኬት መሰካት አለብን። ከዛ በኋላ ግን እንደምታዩት የሚገባው መጀመሪያ በሚረሩ በኩል ነው። በሚረሩ በኩል የገባው በዚች በአይሪስ ዲያፍራም በኩል አድርጎ ወደ ስቴጁ ይገባል። ስቴጁ ላይ ካለፈ በኋላ ወደ ኦብጀክቲቭ ሌንስ፣ ከዛ በኋላ ደግሞ ወደ አይፒስ፣ ከዛ ወደ ቪወር በቀላሉ ይሄዳል ማለት ነው። ተማሪዎች እነዚህን ዋና ዋና የማይክሮስኮፕ ክፍሎች ላይት የሚገባባቸውን ከሚረር ጀምሮ እስቲ አንድ ባንድ ኖት ቡካችሁ ላይ ለመጻፍ ሞክሩ። ወደሚቀጥለው ስንሄድ አሁንም ሌሎች ቴክኖሎጂዎች አሉ እንደነ ኮምፒውተር ኢንፎርሜሽን ቴክኖሎጂ ስካኒንግ which is a device used for investigating information on diseases or cancerous areas of the human body. ሌላኛው ኮምፒውተር ቶሞግራፊ ስካን የምንለው ኤክስሬይ ቴክኖሎጂዎችን በመጠቀም የተለያዩ በሽታዎችን በአሁኑ ሰዓት ካንሰርን ጨምሮ በቀላሉ ሊገኙ የማይችሉ ውስብስብ በሽታዎችን ለማወቅ የሚያስችለን መሳሪያ ነው ማለት ነው። ሌላኛው ጂኦግራፊካል ፖዚሽኒንግ ሲስተም ወይም ጂፒኤስ የምንለው ነው። it is a device used to collect biographical information ወይም biological data on landscape mapping plants animals and human movements ላይ በጣም የሚያገለግለን መሳሪያ ነው ማለት ነው። ለምሳሌ ኢትዮጵያ በጣም ብዙ ናሽናል ፓርኮች አሉ። እነዚህ ናሽናል ፓርኮች ውስጥ የሚገኙ እንስሳቶች መቼ ነው የሚንቀሳቀሱት፣ መቼ ነው ምግባቸውን ለመፈለግ የሚወጡት ከፓርኩ፣ መቼ ነው የሚራቡት የሚለውን ለማወቅ በሳተላይት አማካኝነት እነዚህን ጂፒኤስ ሲስተሞች በመጠቀም ናሽናል ፓርኮቻችን ውስጥ ስለሚገኙ ስለተለያዩ ኢንደሚክ አኒማልስ ማጥናት እንችላለን ማለት ነው። ሌላኛው ሃንድ ሌንስ ቦዲ ፋት ካልኩሌተር የምንለው ነው። it is used to measure the amount of body fat በሰውነታችን ውስጥ የሚገኙትን ሳቹሬትድ እና አንሳቹሬትድ ፋቲ አሲድ መጠን ለማወቅ የሚያስችለን
መሳሪያ ነው ማለት ነው። ተማሪዎች ለማጠቃለል ያህል እስካሁን ድረስ በሶስት ዋና ዋና ርዕሶች ላይ ዲስከስ ለማድረግ ሞክረናል። የመጀመሪያው ኢሚቴሽን ቴክኖሎጂ that means what are the technologies imitated from nature በሚለው ርዕስ ላይ ተወያይተናል። ሁለተኛው ባዮቴክኖሎጂ which is very useful in designing various kinds of devices and engineering systems to solve complex human problems. ሶስተኛው ደግሞ the technology on biology ወይንም የተለያዩ ቴክኖሎጂ ለባዮሎጂ የሰጣቸውን ርዕሶች ለማየት ሞክረናል። እነዚህ የተለያዩ ቪዲዮዎችን ኖቶችን በማየት ማጣቀሻ እንድትወስዱ ነው። በመጨረሻ የተለያዩ አክቲቪቲዎች አሉ እዚህ ላይ እነዚህን ጥያቄዎች በቤታችሁ በደንብ ሞክራችሁ እንድትመጡ ነው። የመጀመሪያው ጥያቄ explain genetic engineering and its application መሃል ላይ ለማየት ሞክረናል። ጄኔቲክ ኢንጂነሪንግ ወይም ሪኮምቢናንት ዲኤንኤ ቴክኖሎጂ ምንድነው? ምን አይነት አፕሊኬሽኖች አሉት? in the field of agriculture, in the field of medicine, in the field of industry እነዚህን ለማየት ሞክሩ። ሁለተኛ list some of the technologies that are imitated from natural sources ከባለፈው የቀጠሉትን እስቲ ሌሎች አዳዲስ ቴክኖሎጂዎችን ሊስት ለማድረግ ሞክሩ። ሶስተኛ identify a product resulted from the blend of biology and technology ወይም ከባዮቴክኖሎጂ እስቲ ምን ቴክኖሎጂዎች በጣም ብዙ ቴክኖሎጂዎች ወይም ፕሮዳክቶች ፕሮዲስ ማድረግ ተችሏል እነዚህን አይደንቲፋይ ለማድረግ ሞክሩ። አራተኛ what is the relationship between biology and bioinformatics በአሁኑ ሰዓት በባዮሎጂ ለመመራመር አንድ ሰው የባዮኢንፎርማቲክስ እውቀት ሊኖረው ይገባል። ስለዚህ እስቲ ባዮሎጂ ከባዮኢንፎርማቲክስ ጋር ያለውን ሪሌሽንሺፕም ለማየት ሞክሩ። አምስተኛ discuss the biological instrument used for investigation of various biological questions የተለያዩ biological questionዎችን ኢንቨስቲጌት ለማድረግ የምንጠቀምባቸውን biological instrument ለማየት ሞክሩ። and the last one is explain about biomimicry የሚለውን biomimicry ምንድን ነው የሚለውን ለማየት እንድትሞክሩ ነው። ተማሪዎች የዛሬው ሌሰናችን ይሄንን ይመስል ነበረ። በጥሞና ስላዳመጣችሁን እናመሰግናለን። ጌቱ ነኝ ከቤም ቨርቹዋል አካዳሚ።